እንዴት ናችሁ የተወደዳችሁ የያያቲው ቤተሰቦች? ሰላም ናችሁ ወይ? ዛሬ እንግዲህ ይዤላችሁ የቀረብኩት አንድ ፕሮግራም በአጋጣሚ ያየሁት በኢቢኤስ ላይ የተላለፈ በዲሴምበር 1 ላይ የተለቀቀ በኢቢኤስ ላይ ፈጣን የፍቅር ግንኙነት በወጣቶች የሚል አንዳንዶቻችሁ ምናልባት የያያቲው ቤተሰቦችም እንዳያችሁት ገምታለሁ። ይህን መስራት ጀመርኩ ማለት ነው እና ምንድነው በአራት ቀን ውስጥ ወደ 47000 ሰው አይቶታል እና ወደ 800 ያህል ሰው ደግሞ ኮመንት አድርጓል። ፈጣን የፍቅር ግንኙነት በወጣቶች ነው የሚለው። እዚ ላይ እንግዲህ ምንድነው ያለው ነገር ያላያችሁት ሴቶች እና ወንዶች የፍቅር አጋር ወይም ደግሞ የወደፊት የትዳር አጋርም ሊሆን ይችላል የፍቅረኛም ሊሆን ይችላል ፍለጋ ይሄንን ፕሮግራም ተዘጋጅቶላቸው ምን አይነት መልክ ያለው ወንድ እንደሚወዱ፣ ምን አይነት ባህሪ ያለው ወንድ እንደሚወዱ፣ ወንዶቹ ምን አይነት ባህሪና መልክ ያላቸው ሴቶችን እንደሚወዱ እየተናገሩ ለነሱ ይሆናል ብለው ያሰቡትን አምጥተው እንዲነጋገሩ ያደረጉ ስለ ራሳቸው እንዲተዋወቁ ያደረጉበት ነው። ለምሳሌ ሴቶቹ ረዘም ያለ ጠይም ወንዳው እንደሆነ ይመቸኛል ያለች አንዲት ወጣት ልጅ አለች። ቀይ ጢማም የሆነ ወንድ ይመቸኛል ያለች አለች። ተግባቢ፣ ቀለል ያለ፣ የማይጨናነቅ፣ የማይኮራ፣ ስራ የማይመርጥ፣ ጉረኛ ያልሆነ፣ አይኑ የማይቅበጠበጥ እንዲህ አይነት ሐሳቦችን ሰጡ። ወንዶቹ ደግሞ የተረጋጋች፣ ቁመቷ ከመካከለኛ እስከ ረጅም የሆነች፣ ቀይ፣ ረዘም ያለች፣ የማትቀባባ ያለ አለ። ከባህሪም አኳያ የተረጋጋች፣ ሰው የምትረዳ፣ ጨቅጫቃ ያልሆነች፣ እሷ በተረዳችበት ሁኔታ ሳታጣራ ቸኩላ የማትፈርድ፣ ብር ወዳጅ ያልሆነች፣ ስፖርት የምትወድ፣ ቶሎ የማታኮርፍ፣ የማትቀና እያሉ መጀመሪያ የነሱ የሚሉትን መስፈርት ይሄ ነበር የኛ መስፈርት ብለው ይዘው መጡ። ከዛ ምንድን ያደረጉት ፊት ለፊት አገናኝተዋቸው አንድ ወንድ ከመጡት ሴቶች ጋር በጠቅላላ ለተወሰነ 2 ደቂቃ ከምናምን ይመስለኛል እየተነጋገረ ከእያንዳንዱ ጋር እርስ በርስ ለመተዋወቅ ነው ያደረጉት ማለት ነው። ከዛ በኋላ የሚሆናቸውን ሰው የሚያገኙ ከሆነ ተጨማሪ ጊዜ ወስደው ለመነጋገር እድሉን ለማግኘት ማለት ነው። የኔ ዋናው ዓላማ የዛሬው ፕሮግራም እዛ ላይ የተደረገውን ነገር ለመግለጽ ሳይሆን ያ ከተደረገ በኋላ በጣም በርካታ ሰዎች እንዳልኩት 800 ሰዎች በዚህ ባጭር ጊዜ ውስጥ ኮመንት አድርገዋል። እነዛን ኮመንቶች በአጋጣሚ አለፍ አለፍ እያልኩኝ አየዋቸው። ያንን ኮመንት ስመለከት እዚህ ላይም አንዳንዶቹን እንደምታዩዋቸው በጣም የሚገርሙ ኮመንቶች አሉበት። ለዚህም አሁን ለሰራሁት ቪዲዮም ራሱ ርዕስ አድርጌ ወሰድኩት። አንዲት እህታችን እዚህ ላይ ኮመንት ያደረገችው ነው። ምንድን ነው የሚለው? ዋናው መልእክቱ የሚለው ሴት ሆኜ ወንድን ጠይቄ ከማገባ ቆሜ ብቀር ይሻለኛል ይላል። አብዛኛው አስተያየት ደግሞ ሲጠቃለል ምንድን ነው? ትዳር የሚሰጠው ፈጣሪ ነው እንጂ በእንደዚህ አይነት በቴሌቪዥንና በእንደዚህ ሰው በሚያዘጋጀው ዝግጅት ላይ ትዳር ማግኘት አንችልም የሚልና እንዴት እንደዚህ አይነት ነገር ውስጥ ትገባላችሁ የሚል በርካታ አይነት አስተያየቶችን ተመለከትኩኝና የዛሬውን ዝግጅት የሚያቀርብኩት በእንደዚህ አይነት ሁኔታ ሰዎች መገናኘት ፈጣሪ ነው የሚያገናኘን ሲባል በምን አይነት መልኩ ነው? በእንደዚህ አይነት መገናኘትስ ምንድነው ያለን አመለካከት? ከኛም ባህልም አኳያ ሊሆን ይችላል የመሳሰለው። ሌሎችን ሀገሮች ስንመለከት እዚህም ላይ እንደምታዩት ከህዝቡ ብዛት ምን ያህል ፐርሰንቱ፣ ምን ያህል ከመቶኛ፣ ምን ያህል ሰው የኦንላይን ዴቲንግ ሰርቪሶችን እየተጠቀመ ማለትም ልክ እንደ ፌስቡክ አይነት ሆነው ግን ለእንደዚሁ ለፍቅረኝነት እንዲገናኙ ሰዎች ለፍቅረኝነት እንዲገናኙ የሚያደርጉ እያስከፈሉም ይሁን በነፃም የሚያስጠቅሙ የተለያዩ ልክ እንደ ፌስቡክ አይነት አፕሊኬሽኖች አሉ። እንደምታውቁት አፕሊኬሽኖችም ይሁን ለዚህ ተብለው ዴዲኬትድ የሆኑ ለዚህ ተብለው የተሰሩ ድረገጾችን በመጠቀም ፍቅረኛ ለማግኘት የሚጠቀሙትን ቁጥር ሲያስቀምጥልን እንደምታዩት ነው። በቻይና 19% አካባቢ፣ በአሜሪካ 17%፣ በእንግሊዝ ሀገር 12%፣ በካናዳ 14%፣ በስፔን 11%፣ በጀርመኒ 10%፣ በፈረንሳይ 8%፣ በጣሊያን 7%፣ በኦስትሪያ 6% የሚሆኑ ሰዎች ፍቅረኛ ለማግኘት እንደዚህ አይነት ነገሮችን ይጠቀማሉ ይለናል። የተሰጡትን አስተያየቶች ብታዩ በጣም የሚገርሙ ናቸው። የተወሰኑትን እናንተ የምትጋሯቸው ሊሆን ይችላል፣ የተለየ ሀሳብ ሊኖራችሁ ይችላል። ግን እዚህ ላይ ለምሳሌ ብታዩ የመጨረሻው ዘመን ደረሰ፣ እዚህ ላይ ዩት ፈጣሪ ሆይ ድራማ ነው በለኝ የሚለው ሀዮ ነኝ ከወደ ቦረና የሚል አካውንት ላይ በጣም ብዙ ሰው ላይክ አድርገውታል። 166 ሰው ላይክ አድርገውታል። ወደ 38 የሚሆን ምላሽ አለው። የመጨረሻው ዘመን ደረሰ አይደል? ከሁሉም ያናደደኝ የሴት ልጅ ደሞዝ የጠየቀው ልጅ ነው ይላል። እና እዛ ላይ የሚጠያየቁት ነገር አለ። ለምሳሌ ምን ትጠያለሽ? ምን ትወጃለሽ? ምን ያናደድሻል? ምን አይነት ጥፋት ባጠፋ ይቅር አትይኝም? የመሳሰለው ከትዳር በፊት ግንኙነት እናደርግ ብልሽ ምን ትያለሽ?
ሚል ጥያቄ ጠይቋት። ለምሳሌ ጥሩ መግባባት ካለና ወደፊት የተደራጋሪ እንደምትሆን እርግጠኛ ከሆንኩኝ ካመንኩበት ችግር የለውም ያለችው መልስን እንዴት እንዴት ያለሽ ብለው ይጻፉ አሉ። በጣም የሚገራርሙ ኮመንቶች አሉ። ትዳር ከፈጣሪ ነው፣ ይልቁኑ ጸሎት ብታደርጉ ይሻላል፣ ምክንያቱም ሰው ተቀምሶ አይታወቅም በለው። የምትፈልጉትን የትዳር አጋር ለፈጣሪ ጠይቁ፣ የሚያስፈልጋችሁን ይሰጣችኋል። ወንድ ልጅን ጠይቄ ከማገባ ቆሜ ብቀር ይሻለኛል። በአደባባይ ወጥቼ ከምፈልግ በድብቅ አላህን ጠይቀዋለሁ። አሁን የኔ የዛሬው ዝግጅት ዓላማ የያያቲው ቤተሰቦቼን የምትመለከቱ ፈጣሪ ነው ትዳር የሚሰጠን የሚል ብዙ አስተያየት አለ። እነዚህን አይነት ነገሮችን እንዴት ነው የምትመለከቱት? ለምሳሌ ሌላ አይነት እድል ያላገኘ ሰው ሊሆን ይችላል፣ ወይም ደግሞ በተለያየ ምክንያት ይሄንን አካሄድ የሚመርጡ ሰዎች ካሉ እና ሰዎችን ለመተዋወቅ ሄደው እንደዚህ አይነት ነገር ውስጥ ቢገቡ ወይም እንደዚህ አይነት ነገር ቢጀመር ምንድን ነው ያላችሁ አመለካከት? ጥቅሙ ምንድን ነው? ጉዳቱ ምንድን ነው? ያው የውይይት መንደርደሪያ ለማቅረብ ነው። እስቲ ያላችሁን ሀሳብ እናንተም እንድታካፍሉ ነው። አስፈላጊ ሆኖ ያገኘነውን ደግሞ ተጨማሪ መረጃዎችን ይዘን በሌሎች ሀገሮች ምን እንደሚደረግ፣ ምን አይነት ጥሩ፣ ምን አይነት ደካማ ጎን አለው የሚለውን ከእናንተም ከሌላውም ምንጭ እንግዲህ እንነጋገራለን ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ሰዎች ተቀራርበው አሁን ይሄ በቴሌቪዥን ስለታየ ነው። በቴሌቪዥን ሳይታይ ግን ይህንን አገልግሎት ማግኘት የሚፈልጉ ሰዎች ተሰብስበው ከሚፈልጉት ሰው ጋር በአካል ተገናኝተው እያዩ ቢነጋገሩና ወደ ግንኙነት ወደ ፍቅር ግንኙነት ወይም ወደ ትዳር ቢሄዱ ያለው ጠቀሜታ ምንድን ነው? ያለው ጉዳት ምንድን ነው? እናንተስ ምን ታስባላችሁ? ከባህል ከሃይማኖት ከልምድ አኳያ ሀገራችን ተጨባጭ ሁኔታ አኳያስ ምን አይነት አስተያየት አላችሁ የሚለውን ነው እንጂ እኛ ይሄኛው ትክክል ነው ይሄኛው ስህተት ነው ለማለት ሳይሆን ይሄ ነው አላማው ማለት ነው። በጣም ነው የማመሰግነው። እንግዲህ እናንተም እንደምትማሩበት የእናንተንም ሀሳብ በኮመንት እንደምታካፍሉን አምናለሁ። በተረፈ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሆናችሁ ሌሎች ቁም ነገሮችንም አብረን እንድንካፈል በማክበር ጠይቃለሁ። መልካም ጊዜ ኑላችሁ። ቻው።